ባለፈው ማክሰኞ ከየመን ወደ ጅቡቲ ሲጓዙ በደረሰው አደጋ የሞቱ ዜጎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠ። የኢትዮጵያ ብሔራዊ ባንክ ለአምስት ተቋማት የውጭ ምንዛሬ ቢሮ መክፈት የሚያስችል ፍቃድ ሰጠ። ተቋማቱ የሚያካሂዱት የውጭ ምንዛሬ ሽያጭ እንዲሁም ግዢ ወዲያውኑ የሚፈጸም ብቻ ይሆናል ተብሏል። እነዚህ ቢሮዎች ያለ ጉምሩክ ዲክሎራሲዮን ከደንበኞች እስከ 10,000 የአሜሪካን ዶላር የጉምሩክ ፍቃድ ከሚያቀርቡት ደግሞ ከዚያ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት እንደሚችሉ፣ በተጨማሪም ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5,000 የአሜሪካን ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10,000 የአሜሪካን ዶላር በጥሬ ገንዘብ መሸጥ ይችላል። በሰሜን ናይጄሪያ አንድ ጀልባ በመስጠሙ ቢያንስ 60 ሰዎች ሞቱ። በደቡብ ሊባኖስ በእስራኤልና ሂዝቦላ ታጣቂዎች መካከል የእግረኛ ውጊያ ተካሄደ። ሂዝቦላ በርካታ የእስራኤል ወታደሮች በፈንጂ መግደሉን ገልጿል። የእስራኤል ሰራዊት በበኩሉ በደቡብ ሊባኖስ በመትገኘው ቢንቲ ጃቢል በመትባል ከተማ ባካሄደው የአየር ድብደባ 15 የሂዝቦላ ታጣቂዎች ገደልኩ ብለዋል። ሂዝቦላ ዛሬ ባወጣው መግለጫ እስራኤል በደቡብ ሊባኖስ የሞከረችውን ግስጋሴ ገትቻለሁ ሲል ተክሷል። ሂዝቦላ በመግለጫው እስራኤል ፋጡማ በር በተባለ አቅጣጫ የሞከረችው የእግረኛ ጦር ግስጋሴ መግታቱን ቢገልጽም ዝርዝር መረጃ ግን እስራኤል መከላከያ ሰራዊት በቤይሩት የሚገኘው የሂዝቦላ የስለላ ዋና ጽፈት ቤት መምታቱን አስታውቋል። በተጨማሪም በደቡብ ሊባኖስ በግምት 15 የሂዝቦላ ወታደሮችን መግደሉን ገልጿል። የእስራኤል አየር ኃይል በደቡብ ሊባኖስ በመትገኘው ቢንቲ ጃቢል በመትባል ከተማ ባካሄደው ድብደባ ነው ታጣቂዎችን ገደልኩ ያለው። ድብደባው የተካሄደው በከተማዋ ማዝጋጃ ቤት ህንጻ ሲሆን እስራኤል ዛሬ በሊባኖስ ዋና ከተማ በቤይሩት በፈጸመችው የአየር ድብደባ 7 የጤና ባለሙያዎችና የአደጋ ጊዜ ሰራተኞች እንደተገደሉ ተሰማም። በሶስት ቀናት የተገደሉ የአደጋ ጊዜ ሰራተኞችና የጤና ባለሙያዎች ቁጥር 40 ደርሷል ነው የተባለው። የዓለም ጤና ድርጅት በበኩሉ ባለፉት 24 ሰዓታት 28 የጤና ባለሙያዎች መገደላቸውን ገልጿል። እስራኤል ካልተነኮሰችን በስተቀር ለአሁኑ የበቀል እርምጃን ጨርሻለሁ ባለችበት በአሁኑ ሰዓት የየመን ሁቲ አማጽያን በቴል አቪቭ የድሮን ጥቃት መፈጸማቸውን አስታወቁም። የእስራኤል መከላከያ ሰራዊት በበኩሉ ጥቃቱን ማክሸፉን ገልጿል። የሁቲ አማጽያን እስራኤል በሐማስ ላይ ጦርነት ካወጀችበት ጊዜ ጀምሮ ለሐማስ ያለውን ድጋፍ በመግለጽ በእስራኤል ላይ የበቀል እርምጃዎችን ሲወስድ ቆይቷል። ቀደም ሲል በቀይ ባህር ወደ እስራኤል የሚጓዙ አሊያም ከእስራኤል ጋር ንክኪ ያላቸው ባላቸው የንግድ መርከቦች ላይ የሚሳኤልና ድሮን ጥቃት እንዲሁም እገታ ሲፈጽም የቆየ ሲሆን፣ አሁን ደግሞ ረጅም ርቀት ተጓዥ ሚሳኤሎችና ድሮኖችን በመጠቀም የእስራኤል ዋና ከተማ ቴል አቪቭ ኢላማ ማድረጉን ታውቋል። ጀርመናውያን ምዕራብና ምስራቅ ተብለው በአጥር የተለያይተው የነበሩበት ሁለቱም ጀርመኖች የተዋህዱበትን ቀን 34ኛ ዓመት ዛሬ አክብረዋል። በሰሜን ጀርመን በምትገኘው በሽቬሪን ከተማ በተካሄደው ይፋዊ አከባበር ስነስርዓት የጀርመን መራሄ መንግስት ኦላፍ ሾልስ እና ጥሪ የተደረገላቸው እንግዶች ተገኝተዋል። የአንድነት ቀን ተብሎ በየዓመቱ የሚከበረው እንደ ጎርጎሳውያኑ የዘመን አቆጣጠር በ1990 ዓመተ ሩሲያ በሶስት የዩክሬን ግዛቶች በፈጸመችው የድሮን ጥቃት የኃይል ማከፋፈያ ስርዓቶችን በጃፓን በሚያዛኪ አውሮፕላን ማረፊያ የፈነዳው ቦምብ ከ80 በላይ በረራዎችን አስተጓጎለም። ቦምቡ በሁለተኛው የዓለም ጦርነት ወቅት በአሜሪካ የተቀበረ ነው ተብሏል። የጃፓን መሬትና ትራንስፖርት ሚኒስቴር እንዳለው ቦምቡ በፈነዳበት አካባቢ አውሮፕላኖች ስላልነበሩ በሰውና በአውሮፕላኖች ላይ ያደረሰው ጉዳት የለም። ይሁንና በተለያዩ የሀገሪቱ መገናኛ ብዙሃን የተላለፉ ተንቀሳቃሽ ምስሎች ላይ እንደተመለከተው ከባድ ፍንዳታና አቧራ አካባቢውን አናውጦታል። በፍንዳታው 1 ሜትር ጥልቀትና 7 ሜትር ስፋት ያለው ጉድጓድ መፈጠሩን ታውቋል። በአለፈው ማክሰኞ በጅቡቲ በጀልባ አደጋ የሞቱ ስደተኞች ሙሉ በሙሉ ኢትዮጵያውያን መሆናቸውን ተረጋገጠ። የኢትዮጵያ ብሔራዊ ባንክ ለአምስት ተቋማት የውጭ ምንዛሬ ቢሮ መክፈት የሚያስችል ፍቃድ ሰጥቷል። በሰሜን ናይጄሪያ አንድ ጀልባ በመስጠሙ ቢያንስ 60 ሰዎች ሞቱ። በደቡብ ሊባኖስ በእስራኤልና ሂዝቦላ ታጣቂ መካከል የእግረኛ ውጊያ ተካሄደ። ሂዝቦላ በርካታ የእስራኤል ወታደሮች በፈንጂ መግደሉን ገልጿል። የእስራኤል ሰራዊት በበኩሉ በደቡብ ሊባኖስ በመትገኘው ቢንቲ ጃቢል በመትባል ከተማ ባካሄደው የአየር ድብደባ 15 የሂዝቦላ ታጣቂዎች ገደልኩ ብለዋል።